سلام تاني استلنا جيجيت ودا داشو نت كبراشو يا اديس سبورت بيت سبوتشاتشن اندمنا لاتشولن كأنان تاو كهونو كأديس سبورت يا يوتيوب شنلاتشن اديس سبورت اي مراجوتشلنا كفلاتشو متنال لا تكتيو تشوديك اوش كأنان تاغارسن كو يمك هاجروستنا كوشي يالتا سمور اديس سبورت اي مراجوتشن بازاري بروجراماتشلا كاتنال نانتم حساب استيتاتشون كومنت بوكس لا ياسفراتشولن كنيا غارنت كويو يا تلمدا يا اكبروت غبجاتشنو بازاري برنامجنا بركت يالو حسابوچن ودنانتا يمنا درسي هونال بتليم تلانتنا با اوروبا تلالق ليگوچ يتدرغو بركت يالو چواتاوچ يالو با انجلز بريمير ليگ بغو سيطبق ينبراو يمانچوريان دربي مانشستر يونايتدنا مانشستر سيتي يدرغوت چواتام تلانتنا با اولترا فورت تدرغوال سلاسو چواتا اندان نطبوچن انانسالن كزا قدم بلو دگمو ليفربولنا ليلوچ كلابوچم انديو چواتاچون ادرگبال سلا انجلز بريمير ليگ ناورالن كزا بتچماري دگمو با فرنچ ليگوانم تلانتنا باريس سان جيرمان ከሜዳ ውጪ ተጉዞ 3-2 በሆነ ውጤት ያሸነፈበት የትላንትና መርሃ ግብር ነው። የፍሬንች ሊግ 1 የጀርመን ቦንደስ ሊጋ የጣሊያን ሴሪ ኤ እንዲሁም ደግሞ የስፓኒሽ ላ ሊጋ መርሃ ግብሮችንም በስፋት ወደናንተ የምናደርስ ይሆናል በውጤት መረጃችን። ከዛ በተጨማሪ ከውጤቶቹም ወጣን ለና ደግሞ የተለያዩ አጫጭር ስፖርታዊ መረጃዎች እየተሰሙ ይገኛሉ እነሱንም በፕሮግራም ወደናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዝኩኝ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን ነው በአክብሮት የምጋብዘው። በቀጥታ ወደ ዛሬ ፕሮግራማችን ነው መስዳችሁ። በተወዳጁ እንግሊዝ ፕሪሚየር ሊግ ትላንትና በተደረጉ ጨዋታዎች ነው የዛሬን ፕሮግራማችንን የምንጀምረው። ትላንትና ቅድሚያ ጨዋታቸውን ያደረጉት ዌስት ሃም ዩናይትድና ኤቨርተን ነበሩ። በትላንትናው ዕለት የጨዋታ በዌስት ሃም ዩናይትድ ሜዳ የተደረገ መርሃ ግብር ነው በለንደን ስቴዲየም። ይህን ጨዋታ እንግዲህ ኤቨርተን 1-0 በሆነ ውጤት ማሸነፍ ችሏል። ብቸኛውን ጎል ያስቆጠረው ደግሞ ዶሚኒክ ካልቨርት ሎዊን ነው። ሌላኛው በቪላ ፓርክ አስተን ቪላ ሉተን ታውንን ያስተናገደበት ጨዋታ ትላንትና የተደረገ መርሃ ግብር ነው። ይህን ጨዋታ አስተን ቪላ 3-1 በሆነ ውጤት ማሸነፍ ችሏል። ማክ ጊን ዲያቢና ሎኬ በራሱ ጎል ላይ ማስቆጠር ችለዋል። እንዲሁም ደግሞ ለሉተን ታውን ኤሚ ማርቲኔዝ ነው በራሱ ጎል ላይ ማስቆጠር የቻለው። ብራይተን በአሜክስ ስቴዲየም ፉልሃምን አስተናግዶ ነበር። የጨዋታ 1-1 በሆናቸው ውጤት ነው የተጠናቀቀው። ኢቫን ፈርጉሰን ለብራይተን ኤንድ ሆቭ አልቢየን፣ ጃው ፓሊኒሃ ደግሞ ለፉልሃም ግቦቹን ያስቆጠሩ ተጫዋቾች ናቸው። በአንፊልድ ሮድ ሊቨርፑል ኖቲንግሃም ፎረስትን አስተናግዶ 3-0 በሆነ ውጤት ማሸነፍ ችሏል። ዲየጎ ጆታ፣ ዳርዊን ኑኔስ እና ሙሐመድ ሳላህ ናቸው በጨዋታው ላይ ኳስና መረብን ማገናኘት የቻሉት። ሌላኛው እንግዲህ የተደረገው ጨዋታ ሊቨርፑል ድል ያደረገበት ነው። በ10ኛ ሳምንት የእንግሊዝ ፕሪሚየር ሊግ የ2023-24 የውድድር ዓመት ሊቨርፑሎች ከኖቲንግሃም ፎረስት ጋር ያደረጉትን ጨዋታ 3-0 በሆነ ውጤት ማሸነፍ ችለዋል። የሊቨርፑልን የማሸነፊያ ግቦች ዳርዊን ኑኔስ፣ ዲያጎ ጆታ እና ሙሐመድ ሳላህ ከመረብ ጋር ማሳረፍ ችለዋል። ዳርዊን ኑኔስ ለሊቨርፑል ባደረጋቸው ባለፉት 5 ጨዋታዎች የግብ አስተዋጽኦ በማድረግ መውጣት ችሏል። ፖርቱጋላዊው ተጫዋች ዲየጎ ጆታ 50ኛ የእንግሊዝ ፕሪሚየር ሊግ ግቡን ነው ከመረብ ጋር ማሳረፍ የቻለው። ግብጻዊው የሊቨርፑል ተጫዋች የሆነው ሙሐመድ ሳላህ ደግሞ በውድድር ዓመቱ ያስቆጠራቸውን የሊግ ግቦች 8 ማድረስ ችሏል። በሊጉ የደረጃ ሰንጠረዥ ሊቨርፑል 23 ነጥቦችን መያዝ ችሏል። እንዲሁም ኖቲንግሃም ፎረስት ደግሞ 4 ነጥቦችን ያሉት። በቀጣይ ሉተን ታውን ከሊቨርፑል፣ ኖቲንግሃም ፎረስት ደግሞ ከአስተን ቪላ ጋር ነው ጨዋታውን የሚያደርገው። ለሉዊስ ዲያስ በጣም ያሳዝነናል ብለዋል ጀርገን ክሎፕ። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት ጀርገን ክሎፕ የሉዊስ ዲያስ ቤተሰቦች መታገታቸው አሳዛኝ ክስተት መሆኑን የተናገረው። ለሉዊስ ዲያስ በጣም ያሳዝናል ያሉት አሰልጣኝ ጀርገን ክሎፕ ይለውላችንም አሳሳቢ ክስተት ነው፣ ከዚህ በፊት ገጥሞኝ የማያውቅ በጣም ከባድ የሆነ ምሽትን አሳልፈናል ሲሉም ተደምጠዋል። ሉዊስ ዲያስ ከትናንትናው የኖቲንግሃም ፎረስት ጨዋታ ውጪ የሆነ ሲሆን የተጫዋቹ አባት በአጋቾች እጅ እንደሚገኙም በፖሊስ ከተገለጸ ወዲህ ይፋ የሆነ አዲስ መረጃ የለም። ኮሎምቢያዊው የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ሉዊስ ዲያስ ቤተሰቦች ኮሎምቢያ ውስጥ ነው እንደታገቱ እየተነገረ የሚገኘው። ፖሊስ የተጫዋቹን ወላጅ አባት ከእገታው ለማስለቀቅ እየሞከረ እንደሆነ የተገለጸ ሲሆን አሁንም ግን በአጋቾች እጅ መሆናቸውንና በፍለጋ ላይ እንደሚገኙ ነው የተነገረው። ይህን ተከትሎ ሉዊስ ዲያስ ሊቨርፑል ትናንትና ከኖቲንግሃም ፎረስት ጋር ባደረገው ጨዋታ ላይ ሳይሰለፍ መቅረቱ ይታወሳል። ሌላኛው የተደረገው ጨዋታ ማንቹሪያን ደርቢ ነው። ማንቸስተር ሲቲ ይህንን ጨዋታ ማሸነፍ ችሏል። በ10ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር የ2023-24 የውድድር ዓመት ማንቸስተር ሲቲ ከማንቸስተር ዩናይትድ ያደረጉትን ጨዋታ 3-0 በሆነ ውጤት ነው ማንቸስተር ሲቲ ማሸነፍ የቻለው።
የማንቸስተር ሲቲን የማሸነፊያ ግቦች ኤርሊንግ ብሮት ሃላንድ እና ፊል ፎደን ከመረብ ጋር ማሳረፍ ችለዋል። ኤርሊንግ ሃላንድ በጨዋታው ላይ ሁለት ጎሎችን ነው ማስቆጠር የቻለው። የማንቸስተር ሲቲው የፊት መስመር ተጫዋች የሆነው ኤርሊንግ ሃላንድ በውድድር ዘመኑ 11ኛ የሊግ ግቡን ከመረብ ጋር ማሳረፍ ችሏል። ሃላንድ በ45 ጨዋታዎች ላይ እንግዲህ 47ኛ የፕሪሚየር ሊግ ግቡንም ከመረብ ጋር ማሳረፍ ችሏል። ሲቲ 24 ነጥቦችን ይዞ 3ኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድ ደግሞ 25 ነጥቦችን ሰብስበው 8ኛ ደረጃ ላይ ነው የሚገኘው። በቀጣይ ማንቸስተር ሲቲ ከበርንማውስ፣ ማንቸስተር ዩናይትድ ደግሞ ከፉልሃም ጋር ይጫወታሉ። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች 10ኛ ሳምንት ላይ በደረሰው የሊጉ መርሃ ግብር 5ኛ ሽንፈታቸውን በሜዳቸው ያስተናገዱት። ማንቸስተር ዩናይትድ በሜዳቸው ካደረጓቸው 6 የሊጉ ጨዋታዎች በ3 መርሃ ግብሮች ላይ ግን ተሸንፈዋል። ቡድኑ በእነዚህ ጨዋታዎች ላይም 7 ጎሎችን በተጋጣሚው ላይ ሲያስቆጠር በተቃራኒው 10 ጎሎችን አስተናግዷል። ኦናና ስላዳነብኝ ሙከራ ግድ የለኝም ብለዋል ኤርሊንግ ሃላንድ። ማንቸስተር ሲቲን አሸናፊ በሆነበት የማንቹሪያን ደርቢ ጨዋታ 2 ግቦችን ያስቆጠረው ኤርሊንግ ሃላንድ ጨዋታው የማይታመን ነበር ሲል ገልጾታል። ጨዋታው የማይታመን ነበር ያለው ኤርሊንግ ሃላንድ በተለይ ደግሞ በርናርዶ ሲልቫ አስደናቂ ነበር፣ ዛሬ እሱን ልክ እንደ ፔፕ ጋርዲዮላ ነው የምወደው ሲልም ተደምጧል። በጨዋታው የዩናይትድ ግብ ጠባቂ አንድሬ ኦናና ስላዳነበት ለግብ የቀረቡ ኳሶችም አስቴስ የሰጠው ኤርሊንግ ሃላንድ ለሱ ግድ የለኝም ዋናው ማሸነፋችን ነው ሲል ነው የተደመጠው። በርናርዶ ሲልቫ ስላለን በጣም እድለኞች ነን ያለው ደግሞ ፔፕ ጋርዲዮላ ነው። ለሱ ልዩ ፍቅር አለኝ፣ ካየኋቸው ምርጥ ተጫዋቾች አንዱ ነው ሲሉ ለተጫዋቹ ያላቸውን አድናቆት ገልጸዋል። አሰልጣኝ ፔፕ ጋርዲዮላ አክለውም ቡድኑ ከእረፍት በፊት ጥሩ ነበረ፣ ከእረፍት በኋላ ግን ድንቅ ነበር ሲሉን ያበረታቱት። አሰልጣኝ ኤሪክ ቴንሃግ ከትላንትና ምሽቱ የማንቹሪያን ደርቢ በኋላ በሰጡት አስተያየት የተሰጠባቸው የፍጹም ቅጣት ምት ጨዋታውን እንደቀየረው ተናግረዋል። ስለተሰጠባቸው የፍጹም ቅጣት ምት የዳኝነት ውሳኔ ተጨማሪ ሀሳብ ከመስጠት ግን ተቆጥበዋል። አሰልጣኙ ፍጹም ቅጣት ምቱ ጨዋታውን ቀይሮታል ሲሉ ነው አጭር ምላሽ የሰጡት። አሰልጣኝ ኤሪክ ቴንሃግ የትላንትና ምሽቱን ጨዋታ በመርሳት በቀጣይ ሮብ ከኒውካስል ዩናይትድ ጋር ላለባቸው የኢኤፍኤል ካፕ መዘጋጀት እንዳለባቸው ነው የገለጹት። ባሎንዶር ለሜሲ ይገባዋል ብሏል ኤዲን ሃዛርድ። ቤልጅማዊው የቀድሞ የቼልሲና የሪያል ማድሪድ ተጫዋች የሆነው ኤዲን ሃዛርድ በዛሬው ዕለት በይፋ አሸናፊውን የሚያሳውቀው የባሎንዶር ሽልማት ለሊዮኔል ሜሲ እንደሚገባን የተናገረው ኤዲን ሃዛርድ በንግግሩም በታሪክ ምርጡ ተጫዋች የዓለም ዋንጫን ባሸነፈበት ዓመት የባሎንዶር ሽልማትን አለመስጠት ትርጉም አልባ ነው በማለት ነው ለሜሲ ያለውን ድጋፍ የተናገረው። ባሎንዶር ለሲቲ ተጫዋች ይገባል ያለው ደግሞ ፈረንሳዊው የቀድሞ የአርሰናል ታሪካዊ ሽር አሰልጣኝ አርሰን ቬንገር ነው። የዘንድሮ የባሎንዶር ሽልማት ወደ ማንቸስተር ሲቲ ተጫዋች መሄድ እንዳለበት ነው የተናገረው። አርሰን ቬንገር በአስተያየታቸውም የዘንድሮ የባሎንዶር ሽልማት የሚገባው የትኛውም ይሆን ለማንቸስተር ሲቲ ለሚጫወት ተጫዋች ይመስለኛል ሲሉ ተደምጠዋል። ለመድፈኞቹ ግብ ጠባቂ አሮን ራምስዴል ያላቸውን አድናቆት የገለጹት አርሰን ቬንገር እሱ በፍጹም ተስፋ መቁረጥ የለበትም፣ በቅርቡ ወደ ቦታው እንደሚመለስ እምነት አለኝ ሲሉም ተናግረዋል። በአሁን ሰዓት በአውሮፓ ምርጡ ተጫዋች ፈረንሳዊው የፊት መስመር ተጫዋች ኬሊያን ምባፔ መሆኑንም አርሰን ቬንገር አክለው ተናግረዋል። ኤዲ ኢንኬቲያ የካፕቴንነት አርም ባንድን ስለመልበሱ ህልም ነው፣ ልዩ አጋጣሚ ነበር ብሏል። ቡካዮ ሳካ ለመጀመሪያ ጊዜ የቡድኑን እየመራ ወደ ሜዳ መግባትም ችሏል። በጣም ጥሩ ነገር ነው። እዚህ ነን፣ ከሃለ ኢንድ ነው የወጣ ነው። ለክለቡ ምን ማለት እንደሆነ እናውቃለን። ስለዚህም አርማውን መልበስ ለእኛ ኩራትና ልዩ ነው ሲልም ነው ኤዲ ኢንኬቲያ የተናገረው። ሮያል ማድሪድ የማይገባውን ድል አግኝቷል ብሏል ሮበርት ሌቫንዶስኪ። የባርሴሎናው የፊት መስመር አጥቂ የሆነው ሮበርት ሌቫንዶስኪ ቡድናቸው በሪያል ማድሪድ ቢሸነፍም ሊጉ ረጅም እንደመሆኑ ተስፋ እንደማይቆርጡ ነው የተናገረው። ሪያል ማድሪድ የማይገባውን ድል ያገኘ የሚለው ሌቫንዶስኪ 3 ነጥብ አግኝተዋል፣ ነገር ግን አይገባቸውም፣ ሊጉ ገና ረጅም ነው፣ በጭራሽ ተስፋ አንቆርጥም ሲልም ተደምጧል። በጁድ ቤሊንግሃም የግብ መጠን ተገርመናል ብሏል ጣሊያናዊው የሎስ ብላንኮቹ አለቃ ካርሎ አንቸሎቲ። እንግሊዛዊው የክለባቹ አማካይ ጁድ ቤሊንግሃም እያመረተ ባለው የግብ ብዛት ሁሉም የቡድኑ አባላት መገረማቸውን ገልጸዋል። ቤሊንግሃም እያስቆጠረ ባለው የግብ መጠን ሁላችንም ተገርመናል። እርሱ የማይታመን ተጫዋች ነው። አክሎም ስለ ክሮኤሽያዊው የክለባቹ አማካይ ሉካ ሞድሪች ስለ ጨዋታው ላይ ሲናገሩም የእርሱ እንግዲህ ከገባ በኋላ ጨዋታውን ቀይሮታል፣ ኳሱን በመቆጣጠር ለክለባችንም ትልቅ ሚናን ተጫውተዋል በማለት ነው የተደመጡት። ኦሪዮል ሹዋሜኒ ጉዳት አጋጥሞታል። ፈረንሳዊው የሪያል ማድሪድ አማካይ ኦሪዮል ሹዋሜኒ ጉዳት እንዳስተናገደና ለረጅም ጊዜ ከሜዳ እንደሚርቅም ነው ይፋ የሆነው።
ሹዋሜኒ በጉዳት ከስድስት እስከ ስምንት ሳምንታት ከሜዳ ውጪ እንደሚሆን ተረጋግጧል። ሪያል ማድሪድ በዚህ ውድድር ዘመን ኦሪዮል ሹዋሜኒ በቋሚነት በጀመረባቸው ጨዋታዎች ላይ አልተሸነፈም። ነገር ግን ሎስ ብላንኮቹ ለቀጣዮቹ ሁለት ወራት ያለሱ ይጓዛሉ። ሹዋሜኒ የሚያመልጡት ጨዋታዎችም ከራዮ ቫይካኖ፣ ከብራጋ፣ ከቫሌንሲያ፣ ከካዲስ፣ ከናፖሊ፣ ከግራናዳ፣ ከሪያል ቤቲስ፣ ከኡኒየን በርሊን እና ከቪያሪያል ጋር ጨዋታው ላይ እንደማይኖር ነው የተነገረው። ሚኬል አርቴታ ስለ ታኪሂሮ ቶሚያሱ ይናገራል። እኔ ወደዋለሁ፣ ሁሉም ሰው ይወደዋል። እሱ በመልበሻ ክፍል ውስጥም በጣም ተወዳጅ ከሆኑ ተጫዋቾች መካከል አንደኛው ነው። እሱ ሁልጊዜም ለቡድኑ ድንቅ ተጫዋች ነው ሲል ነው ሚኬል አርቴታ ያሞካሸው። ስለ ኤዲ ኢንኪቲያም ሲናገር አርቴታ እሱ በጣም ደስተኛ ነው፣ እኛም ደግሞ በእሱ ደስተኛ ነን። እሱ ሁልጊዜም ምርጥ ነው፣ ሁልጊዜም በቦታው ላይ ይገኛል። ራሱን ለማሻሻልም ፈቃደኛ ነው። ለቡድኑ ምርጡን ብቃት ይሰጣል። በዚያ ውድድር ዘመንም ስምንት የፕሪምየር ሊግ ጨዋታዎችን ተጫውቷል። ያ ብዙና በእሱ ላይ ደግሞ ያለንን እምነት እና ደረጃ ያሳያል ሲል የተናገረው። መቋጫ ያልተገኘለትን የቪኒሽያስ ጁኒየር የዘረኝነት ጥቃትን እንመልከት። ብራዚላዊ ኮከብ በየስቴዲየሞች የሚደርስበት የዘረኝነት ጥቃት ዛሬም ቀጥሏል። ታላቁ የኤል ክላሲኮ ጨዋታ ከትላንትና በስቲያ እለት ሲካሄድ ሪያል ማድሪድ ከሜዳ ውጪ ከ1-0 መመራት ተነስቶ በአስደናቂ ወጣት ኮከብ ጁድ ቤሊንግሃም ሁለት ግቦች አሸናፊ መሆኑ ይታወሳል። በሉዊስ ካምፓኒ ኦሎምፒክ ስቴዲየም በጉጉት ሲጠበቅ የነበረው ጨዋታ የቤሊንግሃም ያለቀ ሰዓት ተአምር ብቻ ሳይሆን የባርሴሎና ደጋፊዎችም አስነዋሪ ተግባር ታይቶበታል። በላሊጋው በቆዳ ቀለሙ መቆጠር እንግዲህ ተደጋጋሚ የዘረኝነት ጥቃት እየደረሰበት የሚገኘው ብራዚላዊው የሪያል ማድሪድ ኮከብ ቪኒሽያስ ጁኒየር በዚህ ጨዋታ ላይም በደጋፊው ተመሳሳይ ጥቃት ደርሶበታል። ቪኒ በጨዋታው መጠናቀቂያ ደቂቃዎች ተቀይሮ ከሜዳ ሲወጣ የደረሰበትን የዘረኝነት ጥቃት ተከትሎ ላሊጋው ባርሴሎና ላይ ምርመራ እያደረገ እንደሚገኝ ነው ትናንትና ይፋ ያደረገው። የዘረኝነት ጥቃት ያደረሱ ደጋፊዎችን በመለየት የተለመደውን ተገቢ ቅጣትም ለመጣን እየሰራን ነው ሲል ነው ላሊጋው ያወጣው መግለጫ ስካይ ስፖርት የዘገበው። ላሊጋው በጉዳዩ ዙሪያ ምርመራውን ለማጠናከር ከፖሊስና ከባርሴሎና ጋር እየሰራ እንደሚገኝ የጠቆመ ሲሆን ባርሴሎና በበኩሉ ሁልጊዜም ቢሆን የእግር ኳስ መሰረታዊ እሴቶችን ለመጠበቅና ለተቃራኒ ቡድን ክብር ለመስጠት እንሰራለን። በኤል ክላሲኮ ጨዋታ በደጋፊዎች የተፈጸመ የዘረኝነት ጥቃት ካለ መመርመርና እርምጃ እንወስዳለን በማለት መግለጫ አውጥቷል። ሪያል ማድሪድና ጥቃቱ የተፈጸመበት ቪኒሽያስ ጁኒየር ግን በጉዳዩ ላይ እስከ ቅርብ ሰዓት ድረስ አስተያየት ከመስጠት ተቆጥበዋል። በጥቁር ተጫዋቾች ላይ ተደጋጋሚ የዘረኝነት ጥቃት የሚፈጸምበት የስፔን ላሊጋ ለጉዳዩ ትኩረት ባለመስጠትና አስተማሪ እርምጃ ባለመውሰድ ይወቀሳል። ብራዚላዊው ኮከብም በላሊጋው ብዙ ጊዜ የዘረኝነት ጥቃቶች ሰለባ መሆኑ መፍትሄ ላያገኝ አልቻለም እስካሁን ድረስም። ቪኒ መስከረም 2022 ላይ ሪያል ማድሪድ አትሌቲኮ ማድሪድን በመቅጠም ሲያቀና በተቃራኒ ቡድን ደጋፊዎች ከዋንዳ ሜትሮፖሊታኑ አሬና ስቴዲየም ውጭ ተጫዋቹ በዘረኝነት ዘፈንም ሲተነኩሱት ተስተውሏል። ከአንድ ወር በኋላም ህዳር ላይም ክለቡ ሪያል ቫያዶሊድን በገጠመበት ጨዋታ ተቀይሮ ከሜዳ ሲወጣ ከደጋፊዎች ተመሳሳይ ጥቃት ደርሶበታል። ባለፈው ዓመት ጥር ላይም የአትሌቲኮ ማድሪድ ደጋፊዎች ከተቀናቃኛቸው ጋር ጨዋታውን ከሚያካሄዱበት በፊት የብራዚላዊ ኮከብ ምስል በክለቡ የልምምድ ቦታ አጠገብ ካለው ድልድይ ላይ ተሰቅሎ ተጫዋቹ ላይ ለሁለተኛ ጊዜ ዘረኝነት ጥቃት መፈጸማቸው ይታወሳል። በዚህ ዓመት መጋቢት ላይ የባርሴሎና ፍርድ ቤት ቪኒሽያስ ላይ በካምፕኑ በድጋሚ ዘረኝነት ጥቃት መፈጸሙን ሪፖርት አውጥቷል። ብዙም ሳይቆይ ግንቦት ላይ ቪኒሽያስ በቫሌንሺያ ደጋፊዎችም የዘረኝነት ጥቃት ደርሶበታል። በዚህ ምክንያት ሶስት የክለቡ ደጋፊዎች ታስረዋል። ቫሌንሲያም 25,000 ዩሮ የተቀጣ ሲሆን የተወሰነ የስቴዲየሙ ክፍልም የደጋፊዎች መቀመጫ ታግዷል። ቪኒሽያስ በዚያው ዓመት በሲቪያና ማዮርካ ደጋፊዎችም የዘረኝነት ጥቃት ደርሶበታል። ያም ሆኖ ላሊጋ አስተማሪ እርምጃ ባለመውሰዱ ተጫዋቹ ዛሬም ድረስ በቆዳ ቀለሙ መጥቆር በየስቴዲየሞቹ ሲሰደብና መዘባበቻ ሲሆንም እየታየ ነው። ብራዚላዊ ኮከብ በአጠቃላይ በላሊጋው የዘረኝነት ጥቃት ሲደርስበት ለ19ኛ ጊዜ ነው። ባለፈው ግንቦት በቫሌንሲያ ደጋፊዎች የደረሰበት ጥቃት ብዙ አነጋጋሪ እንደነበር ይታወሳል። በዚህ ወር መጀመሪያ ላይም ቪኒ የዘረኝነት ጥቃት ፈጽመውበታል ተብሎ በቁጥጥር ስር በዋሉት ሶስት የቫሌንሲያ ደጋፊዎች ላይ ችሎት ቀርቦ ቃሉንም መስጠቱን እናስታውሳለን። በባሎንዶር ሽልማቱ የማይደሰተው ኮከብን እንመልከት። ብቸኛው ጥቁር የባሎንዶር አሸናፊ ሽልማቱ ከደስታው ይልቅ የሚከፋበት ምክንያት ሆኖበት ነበር። የእግር ኳሱ ዓለም ትልቁ ሽልማት የፈረንሳዩ የእግር ኳስ መጽሔት በየዓመቱ የሚያዘጋጀው ባሎንዶር ነው። የዓለማችን ሁሉ ከዋክብት ትልቁ ህልምና ስኬትም ይህንኑ ሽልማት ማሸነፍ በመሆኑ አያከራክርም።
ያም ሆኖ በሽልማቱ ፍትሐዊነት ላይ ዘወትር ምክንያታዊ ጥያቄዎች መነሳታቸው ቀርቶ አያውቅም። በተለያዩ ዘመናት በርካታ ጥቁር ተጫዋቾች የዓለምን እግር ኳስ አስደምመዋል። የታላቅ ሽልማትን ማሸነፍ የቻለው ብቸኛው ተጫዋች ግን ላይቤሪያዊው ኮከብ ጆርጅ ዊሃ ሆኖ በታሪክ ተቀምጧል። ዊሃ ይህን ሽልማት በማሸነፉ ለበርካታ ጥቁር ከዋክብት ተነሳሽነትን ፈጥሯል። የዊሃ ስኬት ለመላው ጥቁር ሕዝብም ዛሬም ድረስ ኩራት ነው። ኮከቡ ግን ሽልማቱን በማሸነፉ ይከፋል እንጂ አይደሰትም። ለዚህም ምክንያት አለው። በአሁኑ ወቅት አገሩ ላይቤሪያን በፕሬዝደንትነት እየመራ የሚገኘው ዊሃ በ1995 በኤሲ ሚላን ባሳዩ አስደናቂ ብቃት ትልቁን ባሎንዶር ሽልማትን ያሸነፈም የመጀመሪያው ጥቁር ተጫዋች አድርጎታል። ይህንን ትልቅ ስኬት ከእሱ በኋላ በማግኘትም የታደለ ጥቁር ኮከብ የለም። ዊሃ በአንድ ወቅትም በሰጠው አስተያየት ግን ይህንን ሽልማት በማግኘቱ ኩራት እንደማይሰማውና እንደማይደሰትበት አስገራሚ አስተያየትን ሰጥቷል። የወርቅ ጫማውን በማሸነፌ ኩራት አይሰማኝም። ይህ ሽልማት ካገኘው በኋላ በአውሮፓ የዘረኝነት ሰለባ ሆኛለሁ ይላል ዊሃ። የላይቤሪያ ወርቅ የብዙዎችን ልብ የሰበረው ቃለ መጠይቁ ሽልማቱን ካሸነፈ በኋላ ሚዲያዎች የዘገቡበት መንገድ እንዲህ በማለት ያስታውሳል። ሽልማቱን ባሸነፍኩኝ ማግስት ላጋዜታ ዴሎ ስፖርት በፊት ለፊት ገጹ ጎልቶ የሚታይ ሰፊ ርዕስን ይዞ የወጣ ዘገባ ይታወሰኛል። ኦ ጥቁሩ ሰው የወርቅ ጫማን አሸነፈ የሚል ነበር። ዊሃ ሽልማቱን ካሸነፈ በኋላ በሚላን ከተማ ውስጥም ሰዎች በእሱና በአፍሪካ ይስቁ እንደነበር ይስተዋላል። የወርቅ ጫማውን ሽጠህ ዳቦ ልትገዛበት ነው ወይ እያሉም ባገኙት አጋጣሚ ሁሉ በአህጉሩ አፍሪካ ድህነት ይሳለቁበት እንደነበርም ይናገራል። ዊሃ ሽልማቱን በማሸነፉ በቆዳ ቀለሙ መጥቆር በደረሰበት ነገር ብቻ አይደለም የሚቆጨው፣ በሽልማቱ ፍትሐዊነት ላይ ምክንያታዊነት ጥያቄ ይነሳል። ዲዲ ድሮግባ ከቸልሲ ጋር ሁሉንም ነገር አሳክቷል። ሳሙኤል ኤቶም ከባርሴሎና እና እንዲሁም ከኢንተር ሚላን ጋር ያላስመዘገበው ክብር የለም። ነገር ግን የወርቅ ጫማውን ሸልሟቸዋል ላይ በፍጹም። ምክንያቱም እነሱ ይህንን ሽልማት ለአፍሪካውያን ተጫዋቾች የመስጠት ሰብአዊነትም የሞራልም ልዕልና የላቸውም በማለት ዊሃ አስገራሚ አስተያየቱን ሰንዝሯል። የዊሃ ታሪካዊ ድንቅ ንግግር ይቀጥላል። ለምርጥ ተጫዋቾች የሚሰጠው የወርቅ ጫማ አይደለም። ትክክለኛው ወርቅ ለአንድ ሰው የሚሰጠው ንጹህ ልብ ነው። ትክክለኛው የወርቅ ሽልማት የሌሎችን ስሜት አለመጉዳት ነው። እውነታው ግን እነሱ ወይም ነጮች ዘረኝነትን እንጂ ሰብአዊነት በውስጣቸው አለመኖሩ ነውም ሲል ነው ጆርጅ ዊሃ የተናገረው። ጆርጂኒሆ አርሰናልን መርጬ የመጣውበት የተለየ የቡድን መንፈስ ያለበት ክለብ መሆኑን ይላል ሲናገር። ጣሊያናዊው አማካይ በተጫወተባቸው ክለቦች ላይ በሙሉ በአማካይ ክፍል የቡድኑ ልብ ምት መሆኑ አሳይተዋል። ጆርጂኒዮ በናፖሊ ቤትም በማውሪሲዮ ሳሪ ስር ምርጥ ብቃቱን ካሳየ በኋላ አሰልጣኙ ወደ ቼልሲ ሲያመሩ አብሯቸው መጓዙ ይታወሳል። በቼልሲ ቤትም በመጀመሪያው የውድድር ዘመን ቆይታው የዩሮፓ ሊግን ማንሳት የቻለ ሲሆን በ2021 ከቶማስ ቱሄል ጋር የቻምፒየንስ ሊግ ዋንጫን አሳክቷል። አማካይ የተወለደውና ያደገው በብራዚሏ የባህር ዳርቻ ከተማ ኢምቱቢ የተባለ ቦታ ነው። ልክ እንደ ሌሎች ብራዚላውያን ሁሉ ለእግር ኳስ የተለየ ፍቅር ነበረው። ሁልጊዜም ግን የቡድን ጨዋታዎችን ይወድ ነበር፣ እዝናናበትም ነበር። ምክንያቱም ልጅ ስትሆን የምታስበው መዝናናት ብቻ ነው። የአምበልነት ማዕረግ ደግሞ ማድረግ ለእኔ አስደስተኝ ነበር። ጨዋታው ከተጀመረ በኋላ ከዳኛው ጋር ማውራትም እወዳለሁ ብሏል። የጆርጂኒዮ እግር ኳስ ህይወት የሚጀምረው በ1996 ነው። በወቅቱ ገና የ4 ዓመት ህፃን ልጅ ነበር። በአካባቢ ቡድን ውስጥ የሚጫወት ነበር። ጆርጂኒዮ ሲናገርም ሁሉም ጓደኞቼ ወደ እኔ እየመጡ እዚህ መጥተህ ከእኛ ጋር ተጫወት ይሉኝ ነበር። ሁልጊዜም መጠየቅ አላቆምም። አብረውኝ ከሚጫወቱ ተጫዋቾች መካከልም በእድሜ ትንሹ ነው የነበርኩኝ። አብዛኞቹ 7ና 8 ዓመታት እድሜ ላይ ነበሩ። አባቴ ሁልጊዜም ወደዚያ አትወስደኝም እያልኩኝ አስጨንቀው እንደነበር ሲናገር ሰምቻለሁ። ጆርጂኒዮ በፔክሲስ ቡድን ውስጥም ለ4 ዓመታት ቆይቷል። ሁልጊዜም እድገቱ ጥሩ የሚባል ነው። ከእድሜ ኩዮቹ በላይ ግን በቶሎ ማደግ ችሏል። ከዚያም ሌላኛው የትውልድ ከተማውን ክለብ ማሪዮን ተቀላቀለም። እግር ኳስን ይበልጥ እየተማረኩኝ የመጣሁት በዚህ ነው። በዚያን ጊዜ እድሜ 6 ወይም 7 ቢሆን ነው። በየቀኑ እግር ኳስን መጫወትም ወድ ነበር። ፔፔ በዚህ በኩል በእጅጉ አግዞኝ ነበር። በእግር ኳስ ውጪ የማውቀው ነገር የለም። ሁልጊዜም እግር ኳስ ከአእምሮ ላይ ያለ ነገር ነው ሲል ጆርጂኒዮ እግር ኳስ የቡድን ስፖርት መሆኑንም ይናገራል። እግር ኳስ የጀመረው የአጥቂ መስመር ተሰላፊ ሆኖ እየተጫወተ ነው። የ9 ዓመት ልጅ ሲሆንም ወደ 10 ቁጥር ሚና ተቀየረ። የ13 ዓመት ልጅ ሲሆን ደግሞ ወደ መሀል አማካይ ስፍራ ተቦታ ተመለሰ። እንደማስበው እድገቴ ፈጣን የሚባል ነው። በቶሎ መብሰል እንደቻልኩም አስባለሁ። በእድሜም በእኔ እድሜ ካሉትም ለመጫወት ሞክር ነበር። የቡድኑ ቁልፍ ተጫዋች ነበርኩኝ። ይህንን እውነት ነው። እሱንም ነገር በጣም ወደዋለሁ። ጆርጂኒዮ ራሱን የቡድኑ ቁልፍ ተጫዋች አድርጎ ቆይቷል። ከግል ይልቅ የቡድን ስፖርትን እመርጣለሁ። የመሪነት ባህሪንም የወሰድኩት ከእናቴና በተፈጥሮ ከሰዎች ጋር የመግባባት ችሎታ ሊኖርህ ይገባል። ለእኔ ይህ ነገር ተጽዕኖ ያሳደረም ይመስለኛል ይላል።
ብራዚልን ከለቀቀ በኋላ ያመራ ወደ ጣሊያን ነው። በልጅነት እድሜው ከሚያውቃቸው አሰልጣኝ ጋርም በቬሮና የመስራት እድልን አግኝቷል። የወጣት ቡድኑን በመቀላቀሉ በፊትም በውሰት ውል ወደ ሳን ቦኒፌስ ተቀላቀለ። ለዋናው ቡድን ጨዋታም አድርጎ ከዚያም በቬሮና ዋናው ቡድን ውስጥ የሶስት ዓመታት ቆይታን አድርጓል። በዚያም ወደ ናፖሊ ያቀና ከጥቂት ጊዜያት በኋላ የአያቶቹን የጣሊያን የዘር ግንድን ተከትሎ ለጣሊያን ዋናው ብሔራዊ ቡድን ጥሪ ደረሰው። በ2021 ከአዙሪዎቹ ጋር የአውሮፓ እግር ኳስ ዋንጫን አንስቷል። ባሳለፍነው ዓመት በጥር ወር ደግሞ ከምዕራብ ለንደኑ ክለብ ቼልሲ የሚኬል አርቴታን ቡድን አርሰናል በተቀላቀለ ጊዜ አሁን ላይ እድሜው 31 ላይ ደርሷል። በአርሰናል ቤት አሁንም ሕይወትን በሚገባ ለመልመድ ጥረት እያደረገ ነው። በሰሜን ለንደኑ ክለብ ያለው ቆይታ ግን በጣም ወዶታል። ከቡድኑ ጋር በጣም ቅርብ እንደሆንኩኝ አስባለሁ። የተለየ ስብስብ እንደሆነም ይሰማኛል። እያንዳንዱ ተጫዋች እርስ በርሳቸው ትልቅ መከባበር አላቸው፣ ለመማር ፍላጎትም ያላቸው ናቸው። ለመሻሻል በተመሳሳይ ማለት ነው፣ ከግል ይልቅ የቡድን ስኬትን ምርጫቸው የሚያደርጉ ናቸው። ጆርጂኒዮ ለወጣት ተጫዋቾች ምሳሌ መሆን የሚችል ነው። የአርሰናል ቡድን ደግሞ አብዛኛው ሲባል በሚችል መልኩ በወጣቶች የተሞላ ነው። ጆርጂኒዮ የቡድን መንፈሱ በቀጣይ ዋንጫ ለማንሳት ትልቅ ትርጉም ያለው መሆኑን አስታውቋል። አርሰናል በፕሪምየር ሊጉ ደግሞ አሁንም ጥሩ እንቅስቃሴን እያሳየ የሚገኝ ክለብ እንደሆነ የሚታወቅ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ እጅግ ከልብ አድርጌ አመሰግናለሁ። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን በአክብሮት ጋበዝኩኝ። መልካም ቀን መልካም ጊዜ እንደሆነላችሁም በአክብሮት ተመኘው።